ቢስሚላህ ይህንን ጥያቄ በተመለከተ ብዙ ጊዜ ሙስሊም ያልሆኑ ሰዎች ያው እኛ ጋም ሲወያዩ ያነሱታል እና ምንድን ነው በዋናነት ካፊር የሚለው ስያሜ ትርጉሙ የሚለውን ነገር በመጠኑ ለመግለጽ ልሞክር። ያው ቴክኒካሊ ቃላቶቹ ምንድን ናቸው የሚለውን ከአረበኛም ከቃሉም ትርጓሜ አንጻር በቁርአንም ካለው ቦታ አንጻር በሰፊው ያነሳን ማውራት እንችላለን፣ ምንም ችግር የለውም። ነገር ግን አጠር ባለ መልኩ ምን ማለት ነው የሚለውን እንመልከት። ብዙ ሰዎች ለምን ካፊር እያላችሁ ትሰድቡናላችሁ ይላሉ። በተለይ ሙስሊም ክርስቲያን ውይይት ያለባቸው ግሩፖች ላይ ታዝባችሁ ወይም ተጠይቃችሁ ሊሆን ይችላል። ካፍር ማለት ምን ማለት ነው የሚለውን በትክክል ካለመረዳትም የመነጨ ሀሳብ ይመስለኛል። እና እንግዲህ ካፍር ማለት ተርሙ ወይም ሩቱ አረበኛ ነው፣ ምንጩ አረበኛ ነው። ኢንጀነራል ምን ማለት ነው? የካደ ሰው ወይም እውነትን አልቀበልም ያለ ሰው፣ መልእክቱን ያስተባበለ ሰው ማለት ነው ካፍር ማለት። ስለዚህ ሙእሚን አለ፣ ካፍር አለ፣ አላህ ቁርአን ላይ እንደገለጸው ማለት ነው። ስለዚህ በተደጋጋሚ አላህ የካዱ ሰዎች እያለ የካፍር የሚለውን ቃል ይጠቀማል። ያ ማለት ምን ማለት ነው? መልእክቱ ሲመጣላቸው ያመኑ ሰዎች ሙእሚኖች ይባላሉ። መልእክቱ ሲመጣላቸው የካዱ ሰዎች፣ ያስተባበሉ ሰዎች፣ አልቀበልም ያሉ ሰዎች ደግሞ ካፍሮች ይባላሉ። ስለዚህ እነዚህ ሰዎች ወይም እነዚህ ግለሰቦች ካፍር ተብለው ቢጠሩ ከማንነታቸው አንጻር ወይም ከፈለጉት ዝንባሌ አንጻር እንጂ ስድብ አይደለም ማለት ነው። የነሱ ፐርሰናል አይደንቲቲያቸው ነው፣ ማንነታቸው ነው፣ የፈለጉት ነገር የመረጡት ነገር ነው። ስለዚህ ሰዎችን በመረጡት ነገር ወይም በመረጡት ማንነት ላይ ቢጠሩ ምንም የሚገርም ነገር አይደለም። የህያ የንጽጽር ራእይ ነው። ለምሳሌ የህያን ከንጽጽር ጋር ያያይዞ መጥራት ሊያሳፍር አይችልም። ምክንያቱም ኦልሬዲ እኔ በንጽጽር ላይ ስራዬ ስለሆነ ከዚህ ጋር የተያያዘ ህይወት ስላለኝ፣ በተጨማሪ ደግሞ እንደገና ለአንድ በኢየሱስ ክርስቶስ ለምሳሌ አምላክነት እኔ ክጄ አለሁ። ስለዚህ በክርስቶስ ጉዳይ ላይ የህያ ከሃዲ ነው፣ በክርስቶስ አምላክነት ላይ ከሃዲ ነው ቢባል ይሄ አይደንቲቲ ነው፣ ማንነቴ ነው። ምንም ሊያሳፍረኝ አይችልም። ኦልሬዲ እኔ በኢየሱስ ክርስቶስ አምላክነት አላምንም። ኢየሱስ ክርስቶስ የአላህ ሰላም በእርሱ ላይ ይሁንና የአላህ ባሪያ ነው፣ የአላህ መልክተኛ ነው። እሱ ለመርየም ልጅ የመርየም ልጅ አላህ በእስራኤል ሰዎች የላከው ሰው ነው ብዬ ነው እኔ የማምነው። ስለዚህ ሰው በራሱ አይደንቲቲ መጠራቱ የሚያስወግዘው ወይንም እንደ ስድብ የሚያስጠራው አይደለም ማለት ነው። ባጭሩ ይህንን ይመስላል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱሁ።